Abi yeğenim bir zaman zivet torun dedim. Yemin torun dedim de. Ben yine sos kilocum var. Rıp oğlum. Savunatı nasıl oluyor? Ha. Hadi lan bu kuyutan çafarlar ol savunatı. Hadi hadi hadi. Rıp oğlum. Pala pala. Mami. Kaçı rasu çamura şeyle mi? Anca ne yazanım ya. Gımmaş kilo mu kadar çamur. Kiloşin adilim. Hüvetiş kallal çamur ol mami. Hüvetiş. Hüvini mami. Tamam. Yunatın ne evi? Amrobinyan. Kalles tamrobuşan. Mami zari Unutmayın ya. Natin tadamam. Yaynoçiş sadan endemenged pauza tambok bugo ayni atmırıbran. Hindi? Hindi? Darasi ne gidi? Rabbeni uttanı malet mi? Çinat genaviz yehona bu tabi takkamat arif gebeya tamat alic. Mene ne foto? Malet enti. Mami, lemin hiye gine modeling mi namen negara? Mucu ne? Ande? Zakavi yehona kıftat ittayin ya. Ande gababiliş mondar, mondar, mondar lebet hibet. Lan yam zinnayı tarafın da bende. Mami skiasi bu. Ya ger ye kampasın zuşta sapsıbo. Yebe kalnat, yebe kalnat, yebe kalnat, yebe kalnat. Fermelim ferm. Bana, bana! Zinnat! Yebiye, ona ne vezir mi modeli? Ah, tade en natoş no. En natoş no. En natoş alın. Tade as en natoş. Tade mokara. Esti mok. Mokara. Eş, mokara. Mokara. Ya. Vay ne ne ger mami. Adına kut mena mena bez zor bishin na. Ana tishle o tazor etşer. İyi bulmuş ne var ko. Das ጎጆ ቤቱን ደረደርኩት እነተና ታዲያስ ያገር እዮችን ሰብስቤ ለሽያጭ ተዘጋጁ የክሪስማስ ትሪ ነው ያስመሰልኩት ማለት ታዲያስ ይይቤ እንዴ ደሞ ለኤ ኤ ምራው ሰይ ጎዝ ምን ነው አጋለው ምን ነው ምራው ይሄ ደሞ በየቁማር ቤቱና በየካርታ ማሚ አሁን ክሊዮፓትራ ፕላስ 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 ሞናሊዛ ሆነሽ እንዴት ያለሽ ማሚ እኔ እኮ ካርታ ቤት ሜል ካቆም ቆይቻለሁ በቃ ያኔ ካፈራረሱኝ በኋላ እርም በየተጨ በበሩ ዘሩ ይሙት በበሩ እንኳን አልፍ ያለው ለፈለይ ነገር አገባባት ታቁ አወጣጣት ታቁ ዝም ብላችሁ መታችሁ ዳው እሺ አሁን ምንድን ነው ኮንግራ ማሚ ኮንግራርሲ እንዴ ማነገርሽ ማለቴ ማነገርሽ ቆይ እንዴ ታወቅሽ ከየት ሰማሽ ከትምርት ቤት ከትምርት ቤት አቤት የዛሬ ወሬ እዛ ድረስ ተሰማ ፖሊስ እነሱ አይደል እንዴ የሚያግሩ እንዴ ለምን ተብሎ እንዴት ለምን በምን ምክንያት ቆይ ለማንኛውም ልጅ ለዘርዬ እንዳትነግሪሽ እኔ ራሴ በደንብ ተዘጋጅቼ ማታ ነው የምነግረው አንደኛ መጣቴ ነው ነው እንዴ
አንደኛ አንበሳ አንበሳ የኔ ልጅ ጎበዝ ጎበዝ እሺ በስዬ አንተስ ምንድነው ማሚ እኔ ዛሬ የደስ ደስ አለኝ የደስ ደስ አለን ማታ ነው ስለ ደሞዜ እንዴ እዚህ ቤት ያላችሁ ሰዎች ምን ነክቷችኋል እሺ እኔ አሁን ዛሬ ነው ደሞዝ የምትቀበዩ አልኩኝ አላልክም ወጣኝ አልወጣም ኩንጉፉ እሺ ምንድነው እንደው በዛብህ አደራ እንደው አደራ አንተም አንደኛ ወጣው እንዳትለንና እንዳንደላ ወንዳታ በዛብህ 42ኛ ቲ ከ47 ተማሪ እኮ ነው ይበል አሁን ይሄ ልጅ ፊት የሚወራን ነው ግፍ ነው እንደሱ አይባልም ይበል ማታ ስመጣ ለማንኛውም በደንብ እንነጋገራለን እሺ ስለሁሉም ነገር በቃ አሁን ልጆች ሪፖርታችሁን አቀርባችኋል ወደ ቤት እኔ ለማማዬ አይደለም ሂዱ ሂዱ በቃ ወደ ውስጥ ልጆች ወደ ቤት የትልቅ ሰው ጣጣ ይዘናል የትልቅ ሰው ጣጣ ይዘናል ለማንኛውም በሉ ማታ ስንመጣ እናወራለን። ማሚ ማሚ ወዴት ነው እንዴ? እንዴ? መንገድ ሳይቀየስልሽ ፕላን ሳይወጣልሽ ዝም ብለሽ ልምት ያለሽ እንዴ? እባክህ እና እንደዚህ ያማረብኝ ነው ቁንጅት ያልኩት እዚህ አንተ ጋር ቆሜ ለመልፋለፍ መሰለህ? ስራ አለብኝ እሺ? ማሚ ታዲያ በማዱ እና ምን ፈለክ? አረ ማሚ ሼም ነው ሼም ነው። የግሬዱ ጉዳይ ታዩሽ የተለመደ ነው። ያ ሁሉ ኢንጂነራዊ አገላለጽ በነፃ። አረ እሺ መቼም እዚህ ቤት ሁሉ ነገር ረካሽ ነው ያይምኖር ብለት ምናምን የሚባለው ነገር አይገባችሁም። አንድ ያብሩረጅ ነው ንግ 20 ብር አንተ ደግሞ የመንገድ ስልክ መስል ዘበረ በሃያ ብቻ እንደምሰራ ማሚ በቃ እሱና ይሊድ በቃ ወደ ካምፓስ ሜጃ ትራንስፖርት ይልኝ ያንድ ወር በጀትን ጨርሳል ኮይዚ ወር በጀት እሺ በቃ ማሚ ከሚቀጥለው ወር በጀት ይልኝ የሚቀጥለው ወር በጀት አዎ ከሚቀጥለው ወር በጀት ምን ይደረግ እዳ ጦር አይደለ አይዋጋ የሚቀጥለው ወር በጀት አዎ ከሚቀጥለው ወር የሚቀጥለው ወር በጀት የሚቀጥለው ወር በጀት አንተ ሰዓቱ እንዴት ሄዷል እባክህ ማሚ ለማንኛውም ይብዬ ስለ ግሬዱ ኮንግራብ ይያለው እሺ አም ፕራውድ ኦፍ ዩ አም ፕራውድ ኦፍ ዩ ፕራውድ ገስተሽ ሰጠሽ መሰለሽ ይብዬ ሙት የምሬ ነው አኩርተኛ ደሌ ልጅ ኩራት ባታ ይውላት ምን ማለት ነው ቆይ ኩራት ስንት ያወጣል ስንት ያወጣል እንጃ እሺ ኩራት አይዘረዘር አይመነዘር ምረኛ ለማንኛውም ይብዬ ማታ ስመጣ ሁሉ ነገር እናወራለን አይዞ ተረጋጋ አሁንሽ ወደ ምን ልበል ትርፍዬ ይባላል በጭሶቹ ደግሞ ቴሪ ከና አባትሽ ካስፈለከ ደግሞ ቴሪ ኦነሪ አይ አታበታይ አንዴ በጭሱ አንዴ በሰተ ትርፍዬ አንቺስ እናታችን አይደልሽ ባቆላምትሽ ምን ችግር አለ ናይ እንጂ ይብዬ ምን ያንተ ብቻ የምራፌ ሰርስቴስ የታላቃችሁ እንዳልክን ያሳደቁት ነው አይደል ታዲያስ አንቺ እኮ ነሽ ተንከባክበሽ ቡጥቆሹ ወያሽ የተንከባከብሽ ማታ ለሌት እንጀራውን ይዤ ስተኛ ቁርስ ስለሚልብኝ ለዳቦ መጀመር ይቻላል። ኮመልሽልሻሉ ጉድ ወላይ ሙት አልሰጥ ዘሩ ይሙት ዛሬ ወይ ነገ ሰጥሽ አልሰጥም አልኩ እንግዲህ አጭቅጭቀኝ እንግዲህ በቃ አንጮ አላምን እሰጥሻለሁ አልሰጥም አልኩ አልሰጥም እንግዲህ እንግዲህ ስጪኝ በቃ ምን አታችሁ ቢሆን ስጪኝ ምን ነው ነው አልሰጥም ለምን ነው ማለት በቃ ባልሻሉት ወልቀው ነው ምን ታካብዳለች ለአስር ጀርሽ አስር መሰለኝ ፈልጌ የመጣው ኬ ወላ ወላ ወጀጀው ይፍጅ ና ቆይ ነው አምስት ብር ትፈልጋለህ ይበቃኝ ነገው ታመጣታ ችግሬ እንጨርስና ሰጣለሁ ሻሽ እትዬ ዛሬ ስልክ ደውላ እንዴት ጸየጥፍ ለከነከች ዛሬ ልዩ ቀን ነው ልዩ ራት ይዘጋጅ ያለች ምን አግኝታ ይሆን እንጃ አንቺ ጋር አይደለ ደውላ ያናገሩት ያን ያጠየቀችው ነው ምናልባት እንግዳ ይዛልት መጣየው ይያት ጋሽ ዘሩበት አለት ትርፌ አይ መስመኝ ለታ ጋሽ ጋ ደሞ እንዲያ ቢሆን ኑሮ እንግዳ ይዤ እመጣለሁኝ ብሎ ይነግሩሽ ነበር አይ ለቤተሰቡ ብቻ ከሆነ እንግዳው ሲበቃቸዋል አሁን ዘሩ ቀለጠ ምን ነው አንቺ ደሰዎቹ ምን
ለዛ እኮ ደግም አይደል ሞች የዘመድ የዘመድ ሲሆን እንጂ መተረፍ አናርጂክ ነው ምን አናርጂክ ነው ጋሼ እንደውም አትክልት ነው ጥሩ ሲሉ ሰምቻቸዋለሁ ይልክ አትክልቱ በዛ አርገን እናቀርብላቸዋለን እኔ ግን ዋላ ተናግሬ ያለው ትርፌ ያቸው በጽናት ይደረጋል ብርቶች ማፊ የአዲሱ ፊልምሽ ላይ ዋና ምናምን የለበትም አለበት አባብዬ አሁን ደም እየተለማመድኩኝ ነው ጥሩ አንቺው ራስሽ ከሆንሽማ በጣም ጥሩ ተነሽ ሂጂ ሂጂ ዮሐና ልብስሽን ለብሳሽ ተመጭና እዛ በር ላይ ትቆሚያለሽ ከበሩ ጋር ቀጥታ ተንደርድረሽ ተመጭና ዳይቭ እዚህ ውስጥ ምን ስጋማ ነው የከተፈው? ትርፌ ነች። በቢላ ነው እሱ? በቢላ በመክተፍ ነው። እውነትሽን ነው አዛሉ? ልክ ነው ልክ ነው። እነዚህ ሁለቱ በወገኖቻቸው ላይ ከፍተኛ የስጋ ጭፍጨፋ ሲደረግባቸው ራሳቸውን ምሽግ ውስጥ ቀብረው የተረፉ ናቸው። የታጨካከን አቤታቻቻል ምን አለበት እኛስ አንዳንዴ ስጋ ብንበላ ተርፈይ አለው እኮ ጋሽ አለው ብለን ፈለግ ፈለግ ካረጉት አያውቁ አለው የለውም እንዴ እኮ ጋሽ 1 ኪሎ ስጋ ምን አላት ብለው ነው እኔማ ሚዛኑ ላይ ምን እንደሚያረጉበት አላውቅም 1 ኪሎ ብለው ይዘው የሚመጡት እቤት ድስቱስ ከትፌ ስጨምረው ልክ እንደ ጎመንኩም ሽሽ እኔማ ብሬም ሽሽ እንግዲህ አፈሩ ምኑ ምኑ እየበላ ይሆናል በቃ ከዛሬ ጀምሮ እኔው ራሴ ዘው ከዝቼስ ጋውን ሰው አስከትፈ ነው ማበጣ እንዴ አባቢ ምን ማለት ነው እንዴ ካርክማ ስራ አቃልልክላት እኮ ነው የሚባል እየከተፈሽ ከመትበላ እንደ ሾርባ በማንኪያ በኋላ ማን ያስደርሳትና እንደውም ስጋዬ ተገዛለት ከዛሬ ጀምሮ እሷን ትርፍ ያንገት ውስጥ ገመድ ይገባና እዛ መኝታ ክፍሏ ካልጋው ብረት ጋራ ማድር ገዳሰን ሻሸ እየሰራች ታቀርብልናለች በቃ ዘርዬ ራትን ብላ ምንድን ነው አዛሉ ደሞ የምታወሪው ጠጣ በይኝ እንጂ ምኑን ነው የምበላው እሺ በቃ ከጎመኑ ጠጣ
ያው ጎመኑም ጥሬውን አልዋጥ ብሏት ነው እንጂ አትለቀውም ነበር። አቤት አቻቻልሽ፣ አቤት አቻቻልሽ። ይሁን እንግዲህ ምን ይደረጋል። ልንገርሽ ግን እንደዚህ ስጋ አምሮኝ የስጋ አምሮቴን ቁረጥ እንዳደረግሽብኝ ሁለተኛ ስጋ በደረሰበት እንዳትደርሺ ካላደረግኩሽ እውነት እኔን ሞላሉ። ተው ዘርዬ፣ እንደው እባክህ ተው። ምንድነው ለአንድ ኪሎ ስጋ ይሄን ያክል መንጨርጨር? በቃ አቀርባ ልራታችንን እንብላ፣ ሌላ ጉዳይ አለን። ምንድነው የምትለው? እሷ ኪሎ አንድ ቢሆን እኮ ብሩ ከመቶ በላይ ነው። አንድ ኪሎ ስጋ ከመቶ ብር በላይ ነው? አዎ። ታዲያ በዚህ አይነት በሬው ስንት ሊሆን ነው? በሬማ 10 ሺ ነው፣ 12 ሺ ይላሉ። ኧረ ከዛም ይበልጣል። አንድ በሬ 10 ሺ ብር? አዎ። ይሄ እምቧ የሚለው? አይ ሚያው የሚለው። ልጆች ዝም በሉ በቃ ማፊ፣ ከዚህ በኋላ ፊልም ምናምን ነገር እንዳትይ። ቀጥታ በሬ ወይም ስጋ መሸጥ ጀመርሽ እንዴ? ለዚህ ቤት ከስጋ ይልቅ ፊልም ነው አዋጭ የሚሆነው። እንዴት? ስጋ ይከተፋል፣ ፊልም ግን አይከተፍም። ትርፌ ደግሞ ፊልም አትበላም ትበያለሽ እንዴ? እንከት የሚያለበት ነገር እንከት። ፊልም ትበያለሽ? ምን ማለቴ ምን የማ ምን ፊልም ትበል? አንቺ ተነሽ ሂጂ ማፊ፣ ፊልሙን ደብቂ። በሬን ግን እንዲህ ሲያወጥ 10 ሺ ብር የሚያወጣ አይመስልም። ወይ በሬ! አሁን ነው እንደዚህ የተወደደው? እኔና እናታችሁ ስንጋባ አንድ በሬ፣ አቤት ለእኛ ሰርግ ጊዜ የገዛነው በሬ በቃ ምን ያህላል? ይህንን ቤት ያህላል እኮ። 300 ብር ነው የገዛነው። ስጋማ ያኔ ሁለት ብር ነበር። ያን ጊዜ ወልዳችሁም ቢሆን ኖሮ አሪፍ ነበር። በመቶ ብር 50 ኪሎ ስጋ እንገዛን ቁጭ ብለን እንከካው ነበር። አባቢ አንተና ማሚ እንዴት እንደተዋወቃችሁና እንደተጋባችሁ እነግራችኋለን እያላችሁ እስከዛሬ ደስ አትነግሩና? እንደውም አሁን ይነገረን አባቢዬ። አይ ዛሬ አይነገርም። ዛሬ ለየት ያለ ፕሮግራም አለን፣ ቶሎ እራታችን። አዎ ዛሬ አይነገርም። የእኛ ታሪክ እኮ ዝም ብሎ ይሄ እንደ ቀልድ እራት እየተበላ የሚወራ ምናምን አይደለም። የእኛ ታሪክ እኮ ራሱን የቻለ ጮማ ነው እንጂ ይሄ ከራት በኋላ እንደ ዲዘርት እንደ ጣፋጭ ምናምን የሚቀርብ አይደለም። የእኛ ታሪክ እንዴት እንደተገናኘን፣ እንዴት እንደተዋወቅን፣ እንዴት እንደተጋባን በቃ ራሱን የቻለ ጮማ የሆነ ታሪክ ነው። ጮማ ብርንዶ እንደዚህ የተንሸረከከ ጮማ፣ ቅባቱ እንዲህ በቃ ጨፍ ጨፍ የሚል ጮማ። ይልቅ አሳልዬ፣ ምንድን ነው ሌላ ለየት ያለ ፕሮግራም አለ ያልሽው? ፕሮግራም እራትን ቶሎ ቶሎ ብላና ይነገርሃል። ቆንጆ ፕሮግራም አለ። አሬ ቢቀር ምን ይጎዳል ብለሽ ነው? እንደውም አያስፈልገኝም። ሻሼ ኩባያ ቀብኝና ይሄንን በኩባያ አርጌ እራቴን እየጠጣሁ ወደሚቀጥለው ፕሮግራም እንሸጋገር። እና የእናንተ ታሪክ መቼ ሊነገረን ነው? የእኛ ታሪክ ነገ ትርፌ ሰምታችኋል። ነገ እዚህ ቤት ራት አይሰራም፣ ሁላችንም ታሪክ ነው የምንበላው። እንጀራ እንጂ ታሪክ ራት ይሆናል እንዴ? በቃ እንግዲህ ተናግሬ ያለው እና ነው። ጋሺ ራት የለም? አዎ የለም። በቃ ወስነዋል ማለት ነው፣ ነገ ራት የለም። እኔ ብቻ ሳልሆን ቤተሰቡ በሙሉ ተወያይቶ በአንድ ድምፅ ያጸደቀው ነው። ነገ እዚህ ቤት እንጀራ ሳይሆን ራት ታሪክ ነው። ጥሩ እንደዛ ከሆነ ደግሞ አንድ አፍታ ብዬ እርገጤ ጋር ገጠር ደርሼ እመጣለሁ። አመሰግናለሁ፣ በጣም አመሰግናለሁ ውድ ቤተሰቦቼ። በቀጥታ ወደ ዛሬው ልዩ ፕሮግራም ከመግባታችን በፊት ስለ ደስታና እድገት ታሪካዊ አመጣጡን በተመለከተ አንዳንድ ነገሮች ማለት እንዳለብኝ ተሰምቶኝ። አዛሉ እንዴ፣ በቀጥታ ወደ ጉዳዩ ግቢልን። እኛ ለራሳችን ዋና ላይ አምሽተን ድክም ብሎ ሁላችን ስደክመን የለን። አንቺ ደግሞ ምን ሆነሽ ነው የምትደክሚው? እንዴ አብረን አይደል እንዴ ዋኘ ነው? አንቺ ምን ትዋኛለሽ? እኛ ነው ዋኘሽን እንጂ እንደ ላይፍ ሴቨር ነው ላይፍ ጋርድ እንደምትሉት
ድስት ሙሉ ወጥ ውስጥ ሁለት ስጋ ጨምረሽ እዚ ጫቁናት እንደ አራስ ጣትሽን አንቺ ዛሬ በጣም ደስ ብሎኛል ማሚ እሱንማ ከሁኔታሽ ተረዳ ነው እኮ እባክሽ ማሚ እባክሽ በቀጥታ ወደ ጉዳዩ በመግባት ተባበሪ አዲስ የሥራ እድገትና የደሞዝ ጭማሪ አግኝቻለሁ የደሞዝ እድገትና ጭማሪ አይደለም ይሄው እንዴ እጥፉን እየታጠፈ እንደጋብ እየታጠፈ ቢሰጥሽ ከቤት ክራይ የሚገኘውን ገንዘብ ከቤት ወጪ እኔን ከጤፍ ግዢ የሚያድነን የለ አይኔ ባል ማን እንደኔ ይረዳሃል አይዞ ዝም በል አንድ ቀን ሰርፕራይዝ አለ እናው በቀጥታ ወደ ዋናው ፕሮግራም እንገባለን ስጦታዎቻችሁን ተወስዱልኛላችሁ አሳሉ የደሞስ ጭማሪ ስላገኘሽ ይሄ ሁሉ ለያንዳንዱ ሰው በስጦታ መልክ ሊሰጥ የተዘጋጀ ነው ታዲያስ አለና አው ደሞስ ስለ ደሞስ እድገት ታሪካዊ አመጣጥ ከመሰረቱ አንዳንድ ነገሮችን ለማለት ወዳለው ደሞስ የደሞስ ጽንሰ ሐሳብ በአማርኛው መዝገበ ቃላት ላይ እርግጥ ሁለት አጭቃጫቂ ሐሳቦች አሉ ደሞስ ነው የሚቀድመው ቀለብ የሚል ቀለብ ነው ዋናው ጅባን ቻል ተጠየቅሽም ስለ ደሞስ እድገት ታሪካዊ ደሞስ ታሪካዊ አመጣጥ ምናን በለስ ጡታው ላሽ ልታስብለን ነው ምን አጠብህት ነገስ ቢሆን የኛው አይደለም እንዴ ለምን ተብሎ ዛሬ ነው ፕሮግራሙ የተዘጋጀው ዛሬውን ይሰጣል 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 ይሰጣቸዋል ይሰጣቸዋል ስለዚህ በመጀመሪያ ከማን ነው የሚጀምረው ከትንሿ ከጣፋጯ ክርስቴ ትራንስፖርቶች ላይ 100 ብር ተጨምሮለት ቦኖ ነ ሳንነጋገር አባቢ ምን ማለት ነው ስትሬት ኤ እኮ ነው የደረደርኩት እና ታዲያ ቢሆንስ መነጋገር የለበትም ነው እሺ እሺ አያደል ማሚ ጭማሪው እኔን የሚመለከታላ አንደኛ እኮ ነው እኛ ኩንም እኮ አንድ አይዞ በዚ አይዞ ማፊ ስራቱ ዴ ለምን ለነሱም እኮ የተዘጋጀ ስጦታ አለ
ሙች ሙት አለማ ፈርሻ ዛልይ ዘርዬ ደግሞ ሻሴ ጋሼ እና ለይ ተቀብዬ ላምጣል ተሰጥቶኝ እኮ ነው እና ምን ላርግ ታዲያ ነኝ ብትፈልጊ ክፈችው ብትፈልጊ ክፍልሽ ይዘሽው ሂጂ ሳለሽ ትርፌ ዛሬ ደሞዝ ጭማሪ ላዛሉ ሳይሆን ላንቺ እትዬ ትርፌ የሁሉ ምየ ተከፈተ ታየ እንጂ ገና አገልግሎት እኮ መስጠታል ጀመረም እትዬ መቼ ነው ደሞ የደሞዝ ጭማሪ እንደገና የምታገኙ እረ ተለመደ እንደገና ሌላ ብስኩት ሊቆረጥ ትርፌ ምን ነው የምታረጊው በመጨረሻም ለውድ ባለቤቴ ለዘር ሞላ ሽን ደሆነ እኔ ማብራሪያ ፈልጋለሁ ወይል እንግዲህ ባጭሩ ባጭሩ ደስታን ለቤተሰቡ ሼር ለማድረግ ፈልጋለሁ እንዴ ማሚ ምን ማለትሽ ነው ከታሪካዊ አመጣጥ ልጀምር ነው እንዴ ይሄ ደስታን ሼር ማድረግ ሳይሆን የቤተሰቡን ኢኮኖሚ እየሸረሸሩ ደስታን ማጨለም ነው ባጭሩ ደስ ብሎኛል ደስ ይበላችሁ የደሞዝ ጭማሪ ያገኘሁላችሁ ሁላችሁ ወደ የክፍላችሁ ምናምን ድርቆና መስጋስ እንዴ ዘርዬ ድርጊት እኮ ከንግግር በላይ ሐሳብን ይገልጻል ለዛ ነው አይደለም አሁን እንዳየሁት ግን ድርጊት ሳይሆን የተገዛበት ገንዘብ እየገለጠ አዘቢ ይሄ ነገር ሞዴሉ ነው ዋጋው ነው ወይ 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 ዋጋውን ረስተው ከላዩ ላይ አላነሱትም ዘሊዬ ለማንኛውም ቴንክ ዩ